ሰላም እንዴት ናችሁ? ይሄ ግሎባል ትሬንድ ቻፕተር 3 ቱቶሪያል ቪዲዮ የመጀመሪያው ፓርት ነው። ቻናላችን አዲስ ከሆናችሁ ሰብስክራይብ በማድረግ የምንለቃቸውን የትምህርት ቪዲዮዎች ማግኘት ትችላላችሁ። ስለዚህ ወደ ቀጥታ ወደ ትምህርቱ ስንሄድ ቻፕተር 3 የሚያወራው ኢንተርናሽናል ፖለቲካል ኢኮኖሚ ወይም ስለ IPE ይሆናል። በዚህ ፓርት የምንመለከተው 3.1 ሚኒንግ ኤንድ ኔቸር ኦፍ ኢንተርናሽናል ፖለቲካል ኢኮኖሚ በሚል የኢንተርናሽናል ፖለቲካል ኢኮኖሚ ወይም ከዚህ በኋላ IPE እያልን የምንጠራው የሱን ሚኒንጉ ትርጉሙና ኔቸሩ እንዴት ደግሞ ዲፋይን ማድረግ እንዳለብን በዚህ ቪዲዮ የምንመለከት ይሆናል ማለት ነው። ስለዚህ IPEን ዲፋይን ከማድረጋችን በፊት ኮንሲደር ማድረግ ያለብን አንዳንድ ነገሮች አሉ። አንደኛ ዩኒቨርሳል የሆነ አግሪመንት የለም። IPE ዲፋይን የሚደረገው እንደዚህ ነው ተብሎ የተቀመጠ ዓለም አቀፍ የሆነ ስምምነት የለም። ሌላው ደግሞ ዲፊኒሽኑ ላይ ኢምፖርታንት ነው ማለት IPE ወይም ኢንተርናሽናል ፖለቲካል ኢኮኖሚ ዲፋይን የምናረግበት መንገድ ወሳኝ ነው። ምክንያቱም ከዴፊኒሽኑ ተነስተን ነው የምናረገውን አናሊሲስም ወይም ደግሞ አናላይዝ ስናረግ የሆነ ነገር ምን ማካተት እንደሌለብን ወይም ደግሞ ምን ኮንሲደር ማድረግ እንደሌለብን የምናውቀው ከዴፊኒሽኑ ተነስተን ነው። ስለዚህ ማየት ያለብን አንደኛ ዴፊኒሽን ኢምፖርታንት ነገር ነው፣ ሁለተኛ ደግሞ ዴፊኒሽኑ ዩኒቨርሳል የሆነ አግሪመንት ያለው ዴፊኒሽን የለም ማለት ነው። ስለዚህ በቱ ኬ አክተሮች የሚባሉት IPE ላይ ስቴት እና ማርኬት ናቸው። ስለዚህ ሁለቱ አንታጎኒስቲክ ናቸው፣ እርስ በርሳቸው አብሮ ሄዱ። ማርኬቱ ራሱን በሳፕላይ ዲማንድ በደንብ እንት ማለት ይፈልጋል፣ ስቴት ደግሞ ማርኬቱ መቆጣጠር ይፈልጋል። አንታጎኒስቲክ ነው። ግን ኬ ፋክተሮች የሚባሉት እነዚህ ናቸው። ወደ ኋላ ስንሄድ ብዙ የምናየው ነገር ይኖራል ማለት ነው። ስለዚህ ዴፊኒሽኑ ግን ሚስ ማድረግ የሌለባቸው አንዳንድ ፖይንቶች አሉ። አንደኛው ፖለቲካል ሶሳይቲ ስቴት ብቻ ማለት አይደለም። ስለዚህ ፖለቲካል ሶሳይቲ ሲባል ስቴት ብቻ ነው ብለን ማሰብ የለብንም። ስፔሻሊ በዚህ አሁን ባለንበት ወርልድ ፖለቲክስ ፖለቲካል ሶሳይቲ ስቴት ብቻ አይደለም። በጣም ፓወርፉል የሆኑ ስቴት ያልሆኑ አክተሮች በጣም ያሉበት ጊዜ ላይ ነው የምንገኘው። ስለዚህ እነ ትራንስ ኮርፖሬሽን ወይም ደግሞ መልቲናሽናል ኮርፖሬሽን የሚባሉት እነዚህ ራሳቸውን ፓወርፉል ናቸው፣ ስቴት ወይም ሀገራት አይደሉም፣ ግን አቅማቸው በጣም ከፍተኛ ነው። እነዚህ ትራንስናሽናል ኮርፖሬሽን የሚባሉት ዓለም አቀፍ የሆኑ ድርጅቶች፣ አሁን ለምሳሌ ፌስቡክን ብናይ ትዊተርን ብናይ ያላቸው ኢንፍሉዌንስ ፖለቲካው ላይ ቀላል አይደለም። ስቴት አይደሉም፣ ግን ስናስብ እነዚህንም ሁሉ አብረን ማሰብ ይኖርብናል ማለት ነው። ስለዚህ ትራንስ ኮርፖሬሽን ወይም መልቲናሽናል ኮርፖሬሽን የሚባሉት፣ ሌሎቹም ደግሞ ነን ስቴት የሆኑ አክተሮች አሉ ማለት ነው። ስለዚህ እንትን ላይ IPE ዴፊኒሽኖችን በሁለት ልናያቸው እንችላለን። አብዛኛው ዴፊኒሽኖች አንዳንዶቹ ስቴት ሴንተርድ ናቸው። ዲፌንስ ያደረጉ IPEን ከስቴት አንጻር ነው፣ ስቴት ኢንቮልቭ የሚያደርግበት ከዛ አንጻር ነው ብዙ ነገሮችን የሚያብራሩት። ሌሎች ደግሞ ማርክሲስት ዴፊኒሽን የሚባለው ይሄ ደግሞ ፎከስ የሚያደርጉ ሶሻል ክላስ ላይ ነው። በስቴቱ ያለው ሶሻል ክላስ ላይ ነው እንትን የሚያደርገው ቤዝ የሚያደርገው። ምክንያቱ ደግሞ ምንድነው? ስቴትን እንደ ጠቃሚ ነገር ስለማየው ማርክሲስት እንደ ከቲዎሪ አንጻር ስቴትን እንደ ጠቃሚ ነገር ስለማየው IPEንም ዲፋይን ሲደረግ ከማርክሲስት አንጻር ስቴት ይሄን ነው የሚባል እንትን የለውም ማለት ነው፣ ጥቅም የለውም። ስለዚህ በሁለት ልናያቸው እንችላለን ዲፋይን ሲደረጉ። ሌላው ደግሞ ምንድነው? ሌላው ሊሚቴሽን ደግሞ IPE ዲፋይን ሲደረግ ተርሙ ላይ ነው። ተርሙ ላይ አይታችሁት ከሆነ ኢንተርናሽናል ፖለቲካል ኢኮኖሚ ስንል ኢንተርናሽናል የሚለው ተርም አለ አይደለ? ያ ችግር ይፈጥራል። ምንድነው ኢንተርናሽናል አፕላይ የሚያደርገው ምንድን ላይ ነው? ከሁለት እና ከዛ በላይ የሆኑ ምንድነው ሶቨሪን የሆኑ ነፃ የሆኑ ስቴቶች የሚያደርጉት ሪሌሽን ነው ኢንተርናሽናል የሚባለው። ግን በIPE ጊዜ ቅድም እንዳየ ነው በጣም ብዙ ኢኮኖሚክ አክቲቪቲዎች የሚካሄዱት ከስቴት ነን ስቴት በሆኑ አክተሮች ነው። ስለዚህ የትራንስደንት ናሽናል ቦንደሪ የሌለው ነገር ነው፣ ወይም ደግሞ በቦንደሪ የማይገደብ ነገር ነው ኢኮኖሚ፣ በኢንተርናሽናል ሌቭል ላይ ያለው ኢኮኖሚ። ስለዚህ ኢንተርናሽናል ስንል ኢንተርናሽናል የሚያመለክተው ቃሉ በሁለት ወይም ደግሞ በነፃ በሆኑ ሀገራቶች ወይም ስቴቶች መካከል የሚደረግ ኢንተራክሽን ስለሆነ ይሄ ራሱ ዴፊኒሽኑ ላይ ችግር ያመጣል ማለት ነው። ስለዚህ በዚህ ምክንያት አሁን ባለው ትሬንድ ፖለቲካል ኢኮኖሚ IPE ዲፋይን
ሲደረግ በጣም ዋይድ የሆነ ነው ምክንያቱም እነዛነን ስቴት አክተሮችን መሳተፍ ስላለባቸው ምን እስከማረግ ድረስ ተርሙ ራሱ እስከመቀየር ድረስ ደርሷል አይፒኦ የሚለው ወደ ጂፒኢ ወይም ደግሞ ግሎባል ፖለቲካል ኢኮኖሚ ኢንተርናሽናል የሚለውን ለመተካት ማለት ነው እስከዚህ ድረስ እየሄደ ትሬንድ እያረጋ ያለበት ነው ቅድም እንዳልነው የዚህ ምክንያት ደግሞ ምንድነው ኢንተርናሽናል ላይ ፖለቲካል ወይም ኢኮኖሚውን ኮንትሮል የሚያረጉት ስቴቶች ብቻ ስላሉ ነው ከነሱ የሚበልጡ በጣም ፓወርፉል የሆኑ ናን ስቴት አክተሮች ስላሉ ማለት ነው ስለዚህ ብሮደር ዴፊኒሽን ኦፍ አይፒኢ አዶፕት የሚደረገው because a market economy cannot exist and operate without some kind of political order ስለዚህ broader definitionው ግን ወይም ደግሞ stateን የሚያካትተው ይሄ broader definition ያስፈልገው ምንድነው ይሄ market economy state ካለለ ደግሞ መኖር ይችላል እነዛ አክተሮች እንዳሉ ሆኖ ግን state ካለለ ደግሞ ይሄ IP ራሱን ችሎ መቆም አይችልም ማለት ነው ስለዚህ there is a great deal of disagreement over exactly what kind of political order is needed ስለዚ ልክ እንዳየ ነው political order ከሌለ የሆነ ያህል control ከሌለ IP survive ላይ አረጋ አይችልም ግን ምን ያህል political order ነው የሚያስፈልግ የሚለው ላይ ሁለት አይነት ቪዎች አሉ አንደኛው minimalist view ነው minimalist view ምንድነው ስቴቶች ያላቸው እንትን contribution በጣም limited መሆን አለበት ምን በማድረግ ብቻ ነው መወሰን ያለበት legal institution framework በማቅረብና enforcing contract and protecting private property ስለዚህ የተቋማትን legal የሆነ ህጋዊ የሆነ framework መዋቅር ማዘጋጀት ከዛ ኮንትራክቶች contract ውሎች ሲዋዋሉ አንዱ አንዱን ምንድነው እንደ ምንድነው እንዳይሸውደው ምን እንዳይለው ኮንትራክቶችን የማስፈጸምና private propertyዎችን የመጠበቅ በቃ በዚህ ብቻ ነው መወሰን ያለበት የስቴቶች contribution ብለው የሚያስቡ minimalist viewዎች አሉ። ይሄ view ምንድነው mostly neoclassic economist የሚስማሙበት ነው። neoclassic economist በምንድነው የሚያምኑ ምንድነው በmaximum satisfaction ነው ይሄ ዜጎች satisfy በሚያረጋቸው ነገር ማርኬቱ መንቀሳቀስ ያለበት demand እና supply ነው በቃ demand supply በዛ ብቻ ነው መንቀሳቀስ ያለበት ስቴት ገብቶ ማhalle ይሄ ነገር ነው መሸጥ ያለባችሁ ይሄን ነገር እንትን ማለት የለበትም ብሎ ነው የሚያስቡና ይሄ ሚኒማሊስት ቪው ነው የስቴትን ኮንትሪቢዩሽን ሊሚት የሚያረገው ማለት ነው ሌላኛው ደግሞ ስቴት አክቲቭ ሮል መጫወት አለበት ዳይሬክት ሮል በዋይድ ሬንጅ ኢኮኖሚው ላይ ገብቶ መሳተፍ አለበት እያንዳንዱ ምን መሸጥ እንዳለበት በምን ሂሳብ መሸጥ እንዳለበት ይሄ ሁሉ ነገር ስቴትሊ አክቲቭሊ ይሳተፍበት ከሆነ ደግሞ ይሄ ሚኒማሊስት ቪው አይደለም ማለት ነው ስለዚህ ከዚያን ጻርልን ያርቹ እንችላለን ስለዚህ ዲፋይን ማርክስን ቀጥል ኢንተርናሽናል ፖለቲካል ኢኮኖሚ ምንድነው ፊልዱ ምንድነው ኤቨር ቼንጂንግ ሪሌሽን ቢትዊን ጋቨርንመንት ቢዝነስ ሶሻል ፎርስ አክሮስ ሂስትሪ ኢን ዲፈረንት ጂኦግራፊክ ኤሪያ ስለዚህ ይሄ ፊልድ ኤቨር ቼንጂንግ ነው በየጊዜው የሚለወጥ ነው ምን ነው የሚያጠነው በያላቸው ግንኙነት በምን በጋቨርንመንት በመንግስታት በቢዝነሶች በሶሻል ፎርሶች በthroughout history በታሪክ ውስጥና በተለያየ ጂኦግራፊካል ኤሪያ ያላቸውን ሪሌሽን ያጠናል ማለት ነው። ስለዚህ ፊልዱ ሁለት ሴንትራል ዳይሜንሽኖች አሉ። አንደኛው ልክ ስሙ ላይ እንደምናየው ኢንተርናሽናል ፖለቲካል ኢኮኖሚ ፖለቲካልም ኢኮኖሚክም የሆኑ ዳይሜንሽኖች አሉት ማለት ነው። የመጀመሪያው ፖለቲካል ዳይሜንሽን ነው። ይሄ ደግሞ አካውንት የሚያደርገው ዩዝ ኦፍ ፓወር ባይ ኤ ቫሪቲ ኦፍ አክተርስ ኢንክሉዲንግ ኢንዲቪዥዋል ዶሜስቲክ ግሩፕ ስቴት ኢንተርናሽናል ኦርጋናይዜሽን ይሄ political dimension economist እንዴት power እንደምንጠቀም በምን በምን በindividualዎች በግለሰቦች domestic groupዎች ሀገር ምንድነው ሀገር ወለድ ነው ይባል የሆኑ groupዎች stateዎች ሀገራቶች international organizationዎች ዓለም አቀፍ ተቋማቶች እነዚህ ሁሉ እንዴት power እንደሚጠቀሙ በዚህ political dimension ውስጥ የሚታይ ነገር ወይ የሚጣና ነገር ነው ማለት ነው። እና እነዚህ ሁሉ አክተሮች ዲሲዥኖችን እንትን ያደርጋሉ ማለት ነው። እንዴት ታንጀብል የሆኑ ቲንጎች የሚጨበጡ ነገሮች ታንጀብል ማለት እንዳስሰው እንደዚህ ገበያው ላይ ያሉ እንደዚህ አይነት ነገሮች እንዴት ዲስትሪቢዩት መሆን እንዳለባቸውና ነን ታንጀብል ደግሞ ይቅርታ ኢንታንጀብል የሆኑ ደግሞ ልክ ሴኩሪቲ ኢኖቬሽን እነዚህ ነገሮች ደግሞ እንዴት ዲስትሪቢዩት መሆን እንዳለባቸው ዲሲዥን ሜክ ያደርጋሉ ማለት ነው። ስለዚህ politics involves the making of rules pertaining to how state and society achieve their goal
ስቴትና ሶሳይቲው ማህበረሰቡ እንዴት ጎላቸውን መድረስ እንዳለባቸው ነው። በቃ ፖለቲካው ምን የሚያደርገው ሩሎችን ነው የሚያዘጋጀው። ፖለቲክስ ዳይሜንሽኑ ይሄ ነው። ሩሎችን ከማዘጋጀት አንፃር እንዴት ዲስትሪቢዩት መሆን አለበት፣ እንዴት ፓወር መጠቀም አለብን፣ የቱ አክተር እንዴት አይነት ፓወር ያሳድራል ሚሊዮን በፖለቲካል ዳይሜንሽኑ ነው ያለው። ኢኮኖሚክ ዳይሜንሽኑ ደግሞ እንዴት ስኬርስ የሆኑ ሪሶርሶች ኢኮኖሚ ምክንያቱም ያ ነው አይደል ስኬርስ የሆኑ ሪሶርሶችን እንዴት በኢንዲቪዥዋሎች ለግሩፖችና ነን ስቴት የሆኑ አክተሮች እንዴት ዲስትሪቢዩት እንደሚያደርጉት ኢኮኖሚክ ዳይሜንሽኑ ያጠናል ማለት ነው። ምክንያቱም ኢኮኖሚ ማለት ስኬርስ የሆኑ ሪሶርስ እንዴት መጠቀም አለብን ነው። ስለዚህ በዚህ መንገድ ሁለቱን ዳይሜንሽኖች እናያቸዋለን ማለት ነው። ስለዚህ ለዛሬ ያዘጋጀሁት ቪዲዮ ይሄ ነው 3.1። በቀጣይ ደግሞ ቲዮሬቲካል ፐርስፔክቲቭ ኦፍ ኢንተርናሽናል ፖለቲካል ኢኮኖሚ በሚል ሰፋ አድርገን የምንመለከት ይሆናል። ቻናላችንን ሰብስክራይብ ካላደረጋችሁ ሰብስክራይብ በማድረግና የኖቲፊኬሽን ምልክቷን በመንካት ቀጣይ ቪዲዮ ሲለቀቅ ማግኘት ትችላላችሁ። በቀጣይ ቪዲዮ እንገናኛለን።